ድል ይሸተኛል። አይ ማሸነፍ ማሸነፎ ይህንን ተራራ ሰባብሬው ልለፎ። እንዴት ናችሁ ዩቲዩብ ላይ ያላችሁ ወዳጆች፣ ጓደኞች? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንደ ማንኛውም ኢትዮጵያዊ እንደኛ ማንኛውም ኢትዮጵያዊት የኢትዮጵያ ደስታ የሚያስደስተኝ የህዝቤ ደስታ የሚያስደስተኝ እኔ እናንተ ልጅ አለሁላችሁ። ትናንትና እንዲህ ነበረ ለብሼ የሄድኩት ስራ። በጣም ያምራል አለ ያምርብናል። ኢትዮጵያ ባንዲራ ይሄ ነው እያልኩ እያሳየሁ ነበር ለብዙ ሰው። እኛ እናምራለን። የምናምረው ደግሞ ውበታችን ደግሞ አንድ ላይ ስንሆን ስንተባበር፣ የዚህ ጎሳን ፖለቲካ ስናቆም ነው። እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ ወላይታ ጉራጌ ነኝ፣ እኔ ኢትዮጵያዊ ነኝ። ይሄ ከጊዜ በኋላ የመጣብንም በሽታ እባካችሁ እርግፍ አድርጋችሁ ተውት። እግዚአብሔር አምላክ መከላከያ ሰራዊታችን ፊት ቀድሞ ይሆናል ያልተባለው በአጭር ጊዜው ስለሆነ እሱ ክብር ምስጋና ይድረሰው። እውነቴን ነው የምላችሁ፣ ደካማ እኔ ምስኪኗ እንደዚህ ነገር ይደረጋል መቀሌ ይገባል ሲባል በጣም ያዘንኩት። ብዙ ሰዎች ንጹሐን ደም እንዳይፈስ እኔም በአቅሜ ትንሽ ተንበርክኬያለሁ። እውነትም እንዳሉት የንጹሐን ወገኖቻችን ደም ሳይፈስ፣ የነዛ ወርቅ የሆኑ የትግራይ ሕዝቦች ደም ሳይፈስ፣ ብዙ ጉዳት ሳይደርስ ነገሮቹ መልካም እያደረጉ ነውና አሁንም እግዚአብሔር አምላክ መጨረሻውን ያሳምርልን። ለነገሩ እግዚአብሔር ከጀመረ አያቆምም። ጽዋው ሲሞላ እግዚአብሔር ይጀምራል፣ እግዚአብሔር ይሰራል። እግዚአብሔር ሲሰራ ምንም ነገር አያቆመውም፣ እሱ ያውቃል። አሁን የተቸገርነው ይልቅስ ይልቅስ እነዚህ ውጭ ያሉ ዲያስፖራዎች አቤት አቤት፣ ምን ሆኖ ነው ግን? መቼም እነዚህ አቅልሃለን ለሚሉት የትግራይ ወገን እኮ አንዲት ነገር እኮ አርገው አያርገው አያውቁም። አንዲት ስራስ እንኳን እኮ ረድተው አያውቁም። ግን ዛሬ ላይ ብሎ ሲቀደዱ እናያቸዋለን። እስቺኛውን እንስማትና እንመለሳለን። አይቻልም አይቻልም። የኢትዮጵያ ህዝብ መልእክት አለኝ። እኔ ለኢትዮጵያ ህዝብ መልእክት አለኝ። ቆይና እኔ ለኢትዮጵያ ህዝብ ሁሉ መልእክት አለኝ። ሁላችሁ ኢትዮጵያውያኖች እዚህ ያላችሁ ትንሽ መልእክት ተናግሬ ልውጣ። ኢትዮጵያውያኖች አብይ ልጆቻችሁ፣ የኢትዮጵያ እናት መልእክት አለኝ። እኔ አብይ ልጆቻችሁ እየወሰደ የሀገር መከላከያ ምናምን እየተባለ ያለ ምንም ምክንያት ምክንያቱ ባልታወቀ ለአንድ ሰርቶ ገብሮ ልጆቹን ሰጥቶ ሀገርን የፈጠረ የትግራይ ህዝብ አሁን በዚህ ሁሉ ግሩፕ ሆኖ ትግራይን ሲጨፈጭፍ ሁላችሁ ተስማምታችሁ ዝም ብላችሁ ብሔር ብሔረሰቦች ትግራይ እንደዚህ ስትጨፈጨፍ የትግራይ እናት ስትመታ ዝም ብሎ እያየ ያለ ልጆቻችሁ ሰጥታችሁ ትግራይ እያስመታችሁ ያላችሁ ነገ ጭንቅላታችሁ ላይ ይህንን እሳት እናንተ ጭንቅላት እንደሚደፋ ነው የምነግራችሁ። ሌላ የኢትዮጵያ እናት ደግሞ ልጆቻችሁ ወደ መከላከያ የሰጣችሁ የኢትዮጵያ እናት መከላከያ ሰራዊት ተብሎ ትግራይ ውስጥ እየተቀቀለ ያለ ልጅሽ ለምንም ምክንያቱ ያልታወቀ ልጆቻችሁ ሰጥታችሁ ለአብይ እንጂ ለኢትዮጵያ አይደለም፣ ወይም ደግሞ ህግ ለማስከበር አይደለም። ልጆቻችሁ እየሞቱ ያሉ ምክንያት የሌለው የኢሳያስና የአብይ ቂም እንትን ለማድረግ ነው። በጣም ታሳዝናላችሁ። ሰው እንዴት ነው መከላከያ ተብሎ ምክንያት የሌለው እሳት ውስጥ ገብቶ እና እንነጋገር ጠረጴዛ ላይ ቁጭ ብለን እንነጋገር እያለ የትግራይ መንግስት እምቢ ብሎ እሳት ሲደፋ ህዝብ ላይ ተስማምታችሁ ብሔረ ብሔረሰቦች ሁሉ ተስማምተው ዝም ብሎ ነው እያየ ያለ አሁን? አው እኔ እነግራችኋለሁ፣ ይሰማኛል፣ እነግራችኋለሁ። አው ዝም ብላችሁ የት አለ አሁን የኢትዮጵያ ህዝብ የት አለ? ስለዚህ ደስተኞች አሁን የምናያቸው የኦሮሞ ህዝብ ብቻና ብቻ ነው። ስለ ትግራይ ህዝብ እየተደረገ ያለ ግፍ እየተናገረ ያለ ሌላ ግን ደስታው በአንጻሩ ደስታው እየገለጸ እየደነሰ መቀለ ተያዘች እያለ እየደነሰ ነው። ከፓስተሩ እስከ ጠንቋዩ የትግራይ ህዝብ መሞት እና መጥፋት እያበረታታችሁ ያላችሁ እናንተ ናችሁ። ስለዚህ ማንም ከተጠያቂነት አያመልጥም። አዎ አዎ፣ እኔ እነግራችኋለሁ። አሁን ብሔረ ብሔረሰብ ተባብሮ ትግራይ ህዝብን ለመጨፍጨፍ ትግራይ ህዝብ ጀኖሳይድ ታውጆ
ምክንያት የሌለው እሳት ጭንቅላቱ ላይ እየተደፋ የትግራይ ህዝብ ዝም ብሎ የኢትዮጵያ ህዝብ እየታዘበ ያለ ትልቅ ኢትዮጵያ ለመስራት ሳይሆን ኢትዮጵያማ ተመንቀሳቀሳለች እኮ ከዚህ በኋላ እኮ ኢትዮጵያ የሚባል የለም እኔ እነግራቸዋለሁ ትግራይማ በቃ ሀገር ናት እኮ ከዚህ በኋላ ለሀገር ለነጻነት ነው እየተታገለች ያለች ትግራይ ሀገር ለመሆን ነው እየተታገለች ያለች ከዚህ በኋላ ትግራይ ኢትዮጵያ ልትሆን ወይ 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 አይታሰብም አይታሰብም ከዚህ በኋላ ከዚህ ሁሉ ስቃይ ከዚህ ሁሉ መስዋዕት አይቻልም አይቻልም ግን ያሳዝናሉ ሁሉ ሰው ዝም ብሎ ትግራይ መቼም አትሸነፍም ትግራይ አትሸነፍም ስነ ልቦናችን አይሸነፍም ለምን መሰላችሁ የትግራይና የኤርትራ ህዝብ ስነ ልቦና አንድ ነው እኔ የህዝቤ ስነ ልቦና ስለማውቅ ትላንት አብሮ የተታገለ አብሮ የኖረ አብሮ ተዋልዶ አንድ ሀገር አንድ ሆኖ ሀገር ያመጣ ጀግና ስለሆነ የትግራይ ልጅ የኤርትራ ልጅ ህዝባው ግንባርና ወያኔ የአንድ ሳንቲም ሁለት ገጽ ሆኖ ነው እናንተን ያጠፉ ዛሬም በእኛ ላይ መግዘማችሁልኝ አይደል አሁን እንደዚህ እብዶች አሉ እንደዚህ ጤንነታቸው የሚያጠራጥር ብዙ ሰዎች አሉ እና እግዚአብሔር አምላክ ይፈውሳቸው በነገራችን ላይ ወጡልን ምናምን ምናምን የምትለው እሷ ምናልባት ያልተጎዳ ምናልባት ያላለቀሰ ወላጅ ይኖራታል እንጂ ወዳጆቹም ወዘመድም ይኖራታል እንጂ ትንሽ ባጭር ጊዜ ውስጥ አብይ ስልጣን ላይ ከመጣ በኋላ የኢትዮጵያና የኤርትራ መንግስት ሰላም ከሆኑ በኋላ የተጠቀሙት በጣም ብዙ ብዙ ሰዎች አሉ። እውነት በጣም በጣም እግዚአብሔር አምላክ እውነትን እግዚአብሔር እድሜውን ያርዝምልን። በጆሲ ምክንያት አፋላጊ በሚባል ፕሮግራም ምክንያት እኔ በጣም ነበር እያየሁ ማለቅ ሲነበረው ስንት አመት የተለያዩትና ወንድም ስንት አመት የተለያዩ አባትና ልጅ ስንት አመት የተለያዩ ወገኖች ናቸው የተገናኙት እና ይሄን ስልቲ አንስ ያንን እንኳን ፕሮግራም አላየሽም ይሆናል ወይ ደግሞ አንቺ ባንቺ ግዴታ ባንቺ ቤተሰብ ጋር መድረስ አለበት ማለት ነው እና በጣም ነውረኛ ነውረኛ ነሽ በጣም በዚህ በሰለጠነ ዘመን አስቡት እንደዚህ አይነት እኮ የሚሏችሁ ሰዎች እነዚህ ጁንታዎቹ ዳያስፖራዎቹ ከሀገራቸው ወጥቶ እኮ ሌላ ሰው ቤት እየኖሩ ነው ሌላ ቦታ እየኖሩ ነው ሌላ ሀገር እየኖሩ ነው ማጅን ስንት ርቀት ባህር አቋርጠው ማለት ነው እነሱ ግን እዛችና እዚህ ያለችው ኢትዮጵያና ኤርትራን እንኳን ሰላም የማይፈልጉ ሰዎች ናቸው በጣም ነውር እኮ ነው የሚናገሩት ነገር በጣም እውነት ነውር ነው ወደ ራሴ ልመለስ ወደ ራሴ ስመለስ ባለፈው አንድ ቪዲዮ ሰርቼ ነበር እንደምናምን ኤዲት አድርጓለሁ ብዬ ዲሊት ሆነብኝ እኔ ስለ አርቲስቶቹ አርቲስቶቹ እባካችሁ ውጡና ኢትዮጵያ ትግራይ አርቲስቶች ትግራይ አርቲስቶች ወጣችሁ ለህዝባችሁ እባካችሁ አይጠቅምም እና እባካችሁ ልጆቻችሁ ወደ ጦርነት አትላኩ ብላችሁ በሉ ምን ነው ዝም አላችሁ የኢትዮጵያ ህዝብ እኮ ነው የሚሰማችሁ ያለው የኢትዮጵያ ህዝብ እኮ የእናንተን ትርጉሙን የዘፈን ስታወጡ ትርጉሙን እንኳን አንጾካ ምናምን ይባል ዘፈን ብዙ በቤቱን ብቻ በመስማት የምንወደው የምንሰማው ሙዚቃ ያላችሁ ሰዎች ናችሁ እባካችሁ ውጡና ስለምትሰሙ ፌመስ ስትሆኑ ትሰማላችሁ ስለዚህ ውጡና አንድ ነገር ብሎ ለትግራይ ህዝብ ይሄ ፖስት አደረኩኝ ከዛ በፌስቡክ ነው ደግሞ የሚናገሩት በፌስቡክ ማስፈራሪያ ሁሉ ደረሰኝ አርፈሽ ተቀመጪ ምን አግብቶሽ ነው ስለ ፖለቲካ እኔ እኮ ነው አርፌ አልቀመጥ ስለ ኢትዮጵያማ አርፌ አልቀመጥ ይሄ ፖለቲካ የብልጽግና የምናምን የምናምን አይደለም እኔ ኢትዮጵያ ብቻ ጥሩ ትሁን ኢትዮጵያ ትበልጽግ ህዝቤ ሰላም ይሁን ስራ ወጣቱ ስራ ያግኝ ጠግቦ ይብላ ወገኖቼ እኔ አሁን ሰሞኑን የዚህ የብራቸውን ነገር ከሌ ይሄን ያህል ብር አለው ከሌ ይሄን ያህል ንብረት አለው ከሌ ይሄን ያህል ነገር አለው ሲል እኔ ያዞረኛል የነሱ በነሱ የምሰማውን የብራቸውን መጠን ሰማ ክርስቶስን ያዞረኛል እንዴት ሰው ይሄን ያህል ስግብግብ ይሆናል ኢትዮጵያ ውስጥ እኮ በፌስታል ድሮ ትራፊ እኛ ትራፊ የሲቪል ሰርቪስ ትምህርት ቤት ትራፊ የሚመጣልን ለውሻ ነበር እየምንገዛው እንዲያው መግዛት ሳይሆን ለአምጮቹ ለሚያመጡ ሰዎች ሳንቲምን ከፍለና እነሱ ከዛ ያመጡልና ለውሾቻችን ዛሬ እኮ ሱ ትራፊ እኮ በሳንቲም ነው የሚሸጠው በሳንቲም በእንደዚህ ኢትዮጵያ እኮ በጉርሻ እኮ ብር በጉርሻ እኮ አንድ ጉርሻ ላጎረሳችሁ እኮ ትከፍላላችሁ ተቀላቸዋል ለጉርሻ እንደሚሸጥ ብር ትራፊ ከሆቴል የሚወጣ ትራፊ ሶፍት እጁ እንደዚህ ጠርጎበት የጣለውን ሀብታም ትራፊ ኢትዮጵያ ውስጥ እኮ ይሸጣል ያኮኛ ድሮ ለውሻ ምንሰጥ የነበረው ምግብ ነው ዛሬ ኢትዮጵያ ውስጥ እኮ ከገንዳ ላይ የሚለቅም ችግርተኛ ያለባት ሀገር ነች ኢትዮጵያ ውስጥ እኮ መኪና ስትቆም በየትራፊኩ እንትኑ የእግሩ የተቆረጠ ምስኪን ነዳያን
የሚለምንባት ሀገር ነች። እንደዛ ያለችበት ሀገር እንዴት ነው ሰው አይኑን ጨፍነው ወያዩ ማለት ነው እንዴ? ትዘርፋላችሁ እኮ ወገኖች፣ ትዘርፋለህ። ምን አለ ዝረፍ። ግን ስትዘርፍ አትሊስት ለሰው ጥሩ ነገር አድርግ። አንድ ቀበሌ አንድ ወረዳ ስትዘርፍ፣ እዛ ቀበሌ ላይ ደግሞ አንድ ትምህርት ቤትና አንድ ክሊኒክ ገንባ፣ አንድ ቤተ መጽሐፍ ገንባ። ኧረ እየተሳሰብን ዘረፋውንም እየተሳሰብን ወገኖች። እና እኔ ይሄ መቼም ይሄ ሁለተኛ ፓርት አለ፣ ይሄ ቪዲዮ ሁለተኛ ፓርት አለ የመዘረፉ ነገር። እና እኔ ያዞረኛል በጣም ነው፣ በጣም ያዞር ያቅለሸልሸኛል፣ ስለ ብሩ መጠን ስሰማ ማለት ነው። ከአንዲት ደሃ ሀገር ላይ እንደዚህ ሙልጭ አድርጎ ማጠር ነውርም ነው። ስለዚህ እባካችሁ እናንተ ጁንታዎች እረፉ። እኔ ሲጀመር ነው አላርፍም፣ ስለ ኢትዮጵያ አላርፍም፣ ስለ ፖለቲካ ሳይሆን ስለ ኢትዮጵያ አላርፍም። እናንተ ስላልገባችሁ ነው። ይሄ እናቅልሃለን የምትሉት ህዝብ ደግሞ አንዲት እንኳን እርሻ ስለ ልጆቻችሁ ቅድም እንዳልኩት ገዝታችሁ አታውቁም። ለልጆቻቸው አንዲት ነገር አድርጋችሁላቸው አታውቁም። ወረኞች ብቻ ናችሁ። ወሬ ወሬ ብቻ ስላለባችሁ ነው። ወይ ደግሞ አንዳንዱ ደግሞ ይከፈላችኋል መሰለኝ፣ ያው ጁንታ ብዙ ብር ስላለው ያው ትንሽ ይለቅባችኋል መሰለኝ፣ ለዛ ነው። ስለዚህ ባካችሁ ኢትዮጵያችንን አትበጥብጡብን። አርፋችሁ ተቀመጡ። እግዚአብሔር ጀምሯል፣ እግዚአብሔር ይጨርሰዋል። ኢትዮጵያ ጥሩ ትሆናለች፣ ሀገሬ ትልቅ ትሆናለች። ትልቅ ነበር፣ አሁንም ትልቅ እንሆናለን። ሰላም ሁኑልኝ።